በስድስተኛው ቀን የጌታን ትምርቱን ታምራቱን አይቷል። አረ ለመሆኑ ሰዎች የሰው ልጅ ከቶ ማን ይሉታል? በማለት ጌታችን ደቀ መዛሙርቱን ቁጭ አርጎ ይጠይቃል። እነርሱም መልሰው እንደዚህ ይሉታል። ከግብጽ ባርነት አባቶቻችንን ነጻ አርጎ ያወጣው የኤርትራን ባህር በበትር የከፈለው ብለው ያስቡሃል። እርሱማ ሙሴ ነው። አንዳንዶቹ ደግሞ በሳት ሰረገላ ወደ ላይ ያረገው ሰማይ የለጎመ ጸሎቱ ተሰምቶ ሰዓት ያዘነበው ነብዩ ኤልያስ ነው ብሎ ነው የሚያምነው። ደግሞም ነህ ይሉሃል። ካለፉት ነቢያት ከበዙት አንዱ ነው ብለው መልስ ሰጡት ጌታ ለጠየቀው። አምላክ ቀጠለና ያንኑ ጥያቄ መልሶ በመድገም ለነርሱ አቀረበው ለተለዩት ካለም። አረ ለመሆኑ ማን ትሉኛላችሁ? ልስማው የናንተንም። እጅጉን ፈጣኑ በእድሜም ከፍ ያለው የዮና ልጅ ስምዖን ጴጥሮስ የተባለው መልሱን በትክክል ለአምላክ ነገረው። አንተም አይደለህም ሙሴና ኤልያስ፣ ደግሞም ከነቢያት የለም ካንተ የሚደርስ። ፍጥረትን በሙሉ በጸጋ የምትቀድስ የምትተካከል ከአብ ከመንፈስ ቅዱስ ድዊ የምትፈውስ ሙት የምታስነሳ የእስራኤል አምላክ የይሁዳ አንበሳ በገብርኤል ብስራት በስጋ ያየንህ ከድንግል ተወልደህ የባህሪ አምላክ አንዱ የእግዚአብሔር ልጅ ነህ። ጌታም ተናገረ ለጴጥሮስም አለው፣ ይህን ታላቅ ጥበብ ለአንተ የገለጠው ስጋና ደም ሳይሆን አንተ የለበስከው የሚስጥሩ ገላጭ ቅዱሱ መንፈስ ነው። ስለዚህ በዚህ ዓለት ላይ ነው ቤቴን የሚታነጸው በማለት ክርስቶስ ተናግሮ በቃሉ የገነት መክፈቻን በስልጣነ ክህነት ሰጣቸው ለሁሉ። ከዚያም ይህ ሁሉ በሆነ በስድስተኛው ቀን ወደ ደብረ ታቦር ጌታ ይዞ ወጣ ከሐዋርያት ሶስቱን። የቀሩት ዘጠኙን ከተራራው ግርጌ አለና ጠብቁ። ከተራራው አናት ከጫፉ ሲደርሱ ፊቱ አንጸባረቀ፣ ብርሃን ሆነ ልብሱ። ሙሴና ኤልያስን በአምላካዊ ኃይሉ ጠራቸው ወደ እርሱ። ተገለጠላቸው ብርሃነ መለኮት ለሶስቱ ሐዋርያት ከይሁዳ በቀር ከታችም ለቀሩት። ሙሴም መሰከረ እንደዚህ በማለት ሕዝበ እስራኤልን መርቼ ባወጣ ከግብጽ ባርነት የሚያረካ ውሃ አፍልቄ ባጠጣ ከጭንጫ ከአለት የኤርትራን ባህር በበትሬ መትቼ ብከፍለው ከሁለት መች በእኔ ችሎታ መች በእኔ ጉልበት ከቶስ መች ሆነና በእኔ ክህሎት። አፋችሁን ሞልታችሁ እናንተ በድፍረት የሙሴን ፈጣሪ ሙሴ ነው የምትሉት። ከብሔረ ሕያዋን የመጣው ኤልያስ ሰማይን ለጉሞ ዝናብን ያቆመ ወደ ምድር እንዳይፈስ ምስክርነቱን እርሱም እንደ ሙሴ ሰጠ ለክርስቶስ። በእሳት ሰረገላ ወደ ላይ ያረግኩት ጸሎቴ ተሰምቶ ከሰማይ ወደ ምድር እሳት ያዘነብኩት ጸጋዬም በስቶልኝ ሙትም ያስነሳሁት በእርሱ ስለሆነ በክርስቶስ ፈቃድ በአምላኬ ቸርነት ለባህሪ ፈጣሪ ይገባዋል እንጂ አምልኮና ስግደት የኤልያስን ፈጣሪ ኤልያስ ነው አትበሉት። በሰሙትም ባዩትም እጅጉን ተገርመው ሐሴትን ተሞልታ ነፍሰ ልቦናቸው ደቀ መዛሙርቱ በዚህ መኖር ለእኛ እጅጉን መልካም ነው። ሶስት ዳስን እንስራ፣ አንዱን ለኤልያስ አንዱንም ለሙሴ አንዱን ላንተ ብለው በስድስተኛው ቀን አምላክን ጠየቁት።
ተራራው ላይ ሆነው ወሰባት ለእግዚአብሔር እንኳን ለደብረ ታቦር አመታዊ ክብረ በዓል በሰላም አደረሳችሁ ጸግሾ ዘደብረ ገነት ይሄንን አንደው የነበረ